سراويتو يأرترا سراويت بميادرسو قفنا سكاي مكنات كا قلوم خداور دا يتفناكلو زيتنا شهز با عدقرات كتما يالم قبنا متريا اسك في وطن دي قفا تقدوال كا تفناكو شما كلا اندواي ونوچون سقاسيوم تالات ودا كابياشو قبتون قف مفتس مجمرون تكتلوم يالم نم لبسن نام قب مفناكلاتشون قلصا با تالات جو دوكم بركاتا نسوحان سلم قدلاتشوم تناقرالج آر منيو سراويت يقف قف مفتس اندك طلبتهم أكلالج تعمي أبحم معك كنا تعتنا نركب بد أم باسك في هوني تعلي نكينيالن حبت نبرتاتشن هنلو توستوال انسساتو تشاتشن إيار ردواتشو يكينيالو سبل إياد جدو بأهيانا بجمل يوسدونا ينسسات قلب إياد الرقوت يكينيالو يتفناك ألنو بي برندو أسك في هوت يكفانو ሌላኛው ተፈናቃይ አዛውንት አቶ ተክላይማኖት በስራት በበኩላቸው አሁን ላይ ከለበሱ ልብስ ውጪ ምንም ነገር ሳይዙ መፈናቀላቸውን ገልጸው ይህ አረመኔ የሻዕቢያ ሰራዊት አሁንም ንጹሃንን መግደል ወጣቶችን መሰወር እህል ማቃጠል ቀጥሎበታል ብለዋል። ንብረት መስወደ ነመን ሲአት ያለው ንብረት ዘርፎ ከጨረሰ በኋላ አሁን ወጣቶች ለቀማላ ነው ያለው አስተጣቃቸዋለው ያለ አፍኑ እየወሰዳቸው ነው ያለው ተተኑ የጣኑ ንብረታችን በሙሉ ወስዶታል ንጹሃንም ገድሏል የአምስት አመት ህፃን ሳይቀር ገድሏል ሰብሎቹ ላይም አህዮቹ ለቀውበታል ስለዚህ ይህ ህዝብ ድጋፍ ይፈልጋል በአድግራት ውስጥ ያለው የጉሎ መከዳ ወረዳ ተፈናቃይ በረንዳ ላይ ያደረም በረሃብና በበርድ ለከፍተኛ አደጋና በሽታ እየተጋለጠ መሆኑን የተናገሩት አቶ ተክላይማኖት አረመኔው ሰራዊት ከመሬታችን ባስቸኳይ ለቆ ሊወጣ ይገባል ብለዋል ترا وعلى هدر زي بالله قوتلو نبرت حزون زلون قد يفون كادلو يا ارترا سراويت يوالي در سايبال اهونونو موطات አለበት يزرفو نبرت مملس አለበት افن يوسداچو وطاتوچنم بسلام ليملساچو يگبال قال هنا يبلط طباسا يتوال يا لمحبرسب سلام انديمتا اهون ارمجا وسدو حزبو ليملسوت يگبال ጸጋስዩም በተጨማሪም የሻዕቢ አራዊ ሰራዊት ንብረት እየዘረፈ ወጣቶችን ያፈነ ይወሰደም የደረሱ ሰብሎች ያቃጠለና ቤቶችም እያወደመ ይገኛል ብላለች ይህ ሰራዊት አሁንም በትግራይ ምድር ምሽግ እየቆፈረ በእጅ ውስጥ የገቡ ንጹሃንን እየጨፈጨፈ በመሆኑም የተፈረመው የሰላም ስምምነት አለመቀበሉን ብቻ ሳይሆን ለማደናቀፍ እየሰራ መሆኑ ያመላክታል ብላለች لألي إسران قلن مناسي وسيديو نابزي أعطيو ومي بحالن هاي هولت توتاتوش عفنو اندو السداتشو أوكالو يتن داسك باتشو أنوكم أهونم بفلقا لينو ميولو إزايا اللو هزبم زارينغا ياردنا ليالي يتساقك أنو ميادرو በከባድ ስቃይ ውስጥ ነው ያለነው ይህ ኃይል ሰላም ይፈልጋል በያላምንም ሰላም ፈላጊ ህዝብ ያሰቃይም አሁንም ምሽግ እየቆፈረ ነው ስለዚህ ከመሬታችን ለቆ ሊወጣ ይገባል ቤታችን ቢያቃጥለውም ሄደን አፈር ላይ እንኳን ቢሆን መተኛትን ፈልጋለን ሰላም ከልብ በመነጨ ስሜት የትግራይ ህዝብ ይፈልጋል ያሉት ተፈናቃዮቹም በተደረሰው የሰላም ስምምነት እጅግ ደስተኛ መሆናቸውን ተናግረዋል ከሰላም ብዙና ተርፋለን ያሉ ሲሆን ተግባራዊ ሆኖ ንጹሃንን ይታደግ ዘንድ ግን አደራዳሪዎቹ ተፈጻሚነቱን ሊከታተሉ ይገባል የኢትዮጵያ መንግስትም ኃላፊነቱን በመወጣት ይህ አራዊት ሰራዊት ከኢትዮጵያ ምድር ሊያስወጣው ይገባል ብለዋል مكرو بلعو افقندو فقدو براندان يهتفناقاي حزب كفتنيا مكرانو ياسالف يالو በየበረንዳው ነው ያደረ ያለው የኢትዮጵያ መንግስት ሰላም አድርጋለው ብለዋል ስለዚህ አሁን እርምጃ ወስዶ የውጭ ኃይል የተባለው የኤርትራ ሰራዊት ሊያስወጣ ይገባል አድራዳሪዎችም ይህ ኃይል ማስወጣት ነበረባቸው አሁንም አለባቸው ብለን ነው የምናስበው ሁለት አመት ያሳለፍነው መከራ ይበቃናል የጉሎም መከዳ ወረዳ ተወካይ አቶ ብርሃ ጸጋይ ለድምጽ ወያነ ትግራይ በሰጡት መረጃም ጥላቱ ወደ ወረዳቸው ከገባ ጀምሮ በተደረገው የመጀመሪያ ደረጃ የዳሰሳ ጥናት የ15 አመት ህፃናትና የ94 አመት አዛውንቶች የሚገኙባቸው ማን አንድኑ ጻሃን ዜጎች ተረሽኗል 48 ታፍን መወሰዳቸውን የተረጋገጠ ሲሆን 32 ንጹሃን ዜጎች ደግሞ ከፍተኛ ያካል ጉዳት ደርሶባቸዋል አራት አብያተ ክርስቲያናትን ጨምሮ 102 መኖሪያ ቤቶች ሲፈራረሱም የጤናና የትምህርት ተቋማትም ወድመዋል ብለዋል አው ሁሉ ዛተው ለኸባቢ ንብረት ዝባህ ላይ ተረፈን የቀረ ንብረት የሚባል ነገር የለም በገባበት አከባቢ የተወው ንብረት የለም በመኪና በአህያና በግመል ሳይቀር ነው እየጫነ እየወሰደ ያለው በየቀኑ የማጓጓዝ ስራ ነው እየሰራ ያለው ህዝቡ ላይ ከፍተኛ የሆነ ስቃይ ያደረሰ ነው የሰብል ሁኔታ ወደ ዜሮ አድርሶታል ከ1700 በላይ የቤት እንስሳት አርደዋል ወስደዋል ሴቶችም እየተደፈሩ ይገኛሉ ያሉት አቶ ብርሃ ጸጋይ የትግራይ ህዝብ ከፍተኛ የሰላም ፍላጎት ቢኖረውም የኤርትራ ሰራዊት ግን በየቀኑ ንጹሃንን እየጨፈጨፈ ምሽግም እየቆፈረና ትንኮሳዎችም እያደረገ በመሆኑ አሽማጋዮቹ አካላት አስገዳጅ እርምጃ ሊወስድ ይገባል ብለዋል